የምታደምጡ ታዲያ ሳድስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ተወዳጁ ጦቢያ ልዩ አርትስ ቲቪ ላይ የሚተላለፍ የመዝናኛ ዝግጅት ነው። ጎን ለጎን ቁም ነገር አለው። ይህ ለየት ያለ ፕሮግራም ደቡብ አፍሪካ ሆናችሁ ለምታደምጡ ሊመጣላችሁ ነው ነው ወሬው። መስመር ላይ ምስራቅ ተረፋለች። ምስራቅ እንደምን አመሸሽ? እንደምን አመሸሽ? ደህና ነህ? ሁሉ ሰላም ነው? እግዚአብሔር ይመስገን አለው። ደህና ነኝ። ጦቢያ ወደ ማንዴላ ሀገር? አዎ፣ ወደ ማንዴላ ሀገር ሄድ ነው። አይ በጣም ደስ ይላል። ሀሳቡ እንዴት መጣ? አይ ከዚህ ቀደም ሌሎች አውሮፓ ሀገራት ሄደን እናውቃለን። በስበሱ እንደዚህ በዛ ሳንል ወጣ ብለን እንመጣበት አጋጣሚ ተፈጥሮ ነበረ። አሁን ግን ሙሉውን የጦቢያ ቡድን ወደ 22 በድምሩ 25 ሰው ነው የሚሄደው። ስለዚህ አራት ከተሞች የኪነጥበብ መድረክ እናዘጋጃለን። የኢትዮጵያ ኮሚኒቲ ዴይ ነው እና ፕሮግራሙ ኬፕ ታውን፣ ደርባን፣ ፕሪቶሪያ እና ጆሃንስበርግ ባሉ መድረኮች ላይ የኪነጥበብ ምሽታችንን መድረካችን እናቀርባለን ማለት ነው። 25 ሰው አሰብኩት። ልክ የታክሲ ኮንትራክተሮች እንደምትሄጁ ይሞላ ይሞላ ብለ ወይም ሞልታችሁ ነው የምትሄዱት እናንተ ራሳችሁ? ሞልተናል ሞልተናል። እንግዲህ ብዙ ናችሁ እንደገባኝ ከሆነ። በዚህ ዝግጅት ላይ አሁን ደቡብ አፍሪካ ሆኖ ለሚያደምጡን ምነማን ነማን አሉ? የጦቢያ እንግዲህ ተወዳጅ ቲያትራችን አፍራሽ አዳሽ አለ፣ የግጥም ፕሮግራም አለን፣ ተውኔት አለን፣ ሙዚቃ አለን። የብሔር ብሔረሰቦች የሆኑ ሙዚቃዎች ተዘጋጅተዋል። ወጣቶች ደግሞ አሉ። ስድስት ቤቶች ምናልባት ታዳጊዎች እንቁ ዜማ ይባላሉ። በርካታ ሰዎች ይወዷቸዋል። በዛ ላይ ሙዚቃዎቻቸው ሀገራዊ ነገሮች ናቸው እና የተለያዩ ሀገራዊ የሆኑ ሙዚቃዎች ተዘጋጅተዋል በተለያዩ ቋንቋዎች። ስለዚህ እንግዲህ ኢትዮጵያን የሚመስሉ ዝግጅቶች ተዘጋጅተዋል ማለት ነው። የተለያዩ የአልባሳትም እንዲሁ ፌስቲቫል አለ። ተፋ ያለ ነገር ነው። ኢትዮጵያን የሚመስል ነገር አድርገን እንመጣለን ብለን እናስባለን። በስቱም ቢሆን ለሚናፍቁን ሀገራቸው ለናፍቁ ሁሉ እኛ ተዘጋጅተን እየጠበቅናቸው ነው። ፕሮግራሙ ተቀርጾ ከዛ አርቲስት ላይ ይተላለፋል? ይተላለፋል፣ እናስተላልፈዋለን። ስለዚህ ደቡብ አፍሪካ ያላችሁ ተዘጋጁ። መቼ ነው? የት ነው? በደንብ እስኪ ንገሪያቸው። ከኖቬምበር 5 ጀምሮ በኬፕ ታውን ነው። ከዛ በተረፈ ግን በገጾቻችን እና በቴሌቪዥን ማስታወቂያዎች ለቀናል። ትኬቱን የሚያገኙበትን ቦታ ጠቅሰናል። ስለዚህ በዛ አማካኝነት እንዲመጡ ጋብዘናቸዋል በክብር። ያው እንግዲህ በሰላም ተመለሱ ብለናል እኛም። አሜን አሜን። እውነት ነው እውነት ነው። ምስራቅ፣ እንግዲህ ስለነበረን ቆይታ ከልብ እናመሰግናለን። ምን ዘፈልግ አብዝሽ ከመለያየታችን በፊት የጥላሁንም ምን የሚለውን እኔ ልሁን እንጂ የማልጠቀም ረካሾ ሀገሬን ሳስብ የምመርጣት ሙዚቃ ስለሆነች ነው። በዚህ አጋጣሚ በጣም ነው የማከብርሽ የምወድሽ ምስራቅ፣ ያንቺን በርሽ። እኔ ማመሰግናለሁ። እሺ ነው እንድትይ ይጥልኝ ተባረክ።